حزب مسلم رمضان بليوز علوت النام التساسب انديا سالف تقدامي مفتي حاجي عمر اندريست رياك الربو يا ايتيوبيا سلمنا قداوش تقلعي مكر بيت فرزدان تقدامي مفتي حاجي عمر اندريس يا رمضان صومنا سملك توبست وتمقلجا مسجدوش مزاقاتاتشون يا جماعنا يا جوما سالاتي مايفز امبت مونو يا زندرون رمضان ليو يا درقوال بلوال አያይዞም ጾሙ ራስን ከመጣው ወረርሽኝ በመጠበቅ የመጣውን ፈተና እንዲነሳ ተክተን የምንጸልይበት ሊሆን ይገባል ነው ያሉት። በዘንድሮ ረመዳን እያንዳንዱ ሙስሊም በቤቱ እንዲሰግድ በቤቱ እንዲጾም ወደ መስጂድ ይሄድ ያለው እንደይ መልእክት ማስተላለፍ ፈልጋለሁ። የሃይማኖት አባቶች አስተላለፉትን መልእክትና የመንግስት ያወጀውን አዋጅ የመንግስትን መመሪያ አክብሮ ሁሉም በየቤቱ መጾም እንዳለበት ነው። መስጊድ ሄደ ያለው ቢል ያሰደው አይችልም። ምናልባች ረመዳኑ መካከል አለ መፍትሄ አመጣ እንደሆነ መስጊዶቻችን ሊከፈቱ ይከጀላል። መፍትሄ ታላመጣ እንግዲህ በየቤታችን ሆነን ዱአ ማድረግ ይገባል። ተቀዳሚ ሙፍቲ ሀጂ ዑመር ለዚህ ለተከበረ ወር ያደረሰንን አላህን በማመስገን መልካም ስራዎችን ለማብዛት ልንጠቀምበት ይጠበቅብናል ብለዋል። ከዚህ ባለፈው ዑላማዎች በወሰኑትና መንግስትን ባስቀመጠው መመሪያ መሰረት መንፈሳዊ ተግባራትን በቤት ብቻ መከወን ጊዜው የጠየቀው ግዴታ መሆኑን ተቀዳሚ ሙፍቲ አስምረውበታል። አሁንም ቢሆን ደግሞ ረመዳን ነውና ወደ መስጊድ መሄድ ያለን ብሎ ምናልባት ደግሞ ህዝበ ሰላሙ እንዳይንቀሳቀስ አሁንም ቤቱ መሆን አለበት። አደጋው ከፍ ያለ ነው። መንግስት እያስጠነቀቀ ነው። ዶክተሮች እያስጠነቀቁ ነውና መመሪያቸውን ተግባር ላይ ማድረግ ይሄ ግዴታ ነው። በሃይማኖታችን ነው የምንለውኛ የሃይማኖት አባቶችም ያስተላልፉ ነው። ይሄው ስለሆነ አላህ መፍትሄ እስቲያመጣና ለይሄ በሽታ መድኃኒት እስተሚፈጥርልን ወይም አንድ ነገር እስቲያረግልን ቤታችን ሆነን ዱአችንን ማድረግ ሶላታችንን ማካሄድ በትክክል የሆነ እንደሆነ ሽግሩን ያመጣነውኛው ነን። ለወትሮ በዚህ ወር በመስጂዶች በሰፊው የሚካሄደው የዘካ መስጠት የማስፈጠርና የመረዳዳት ለምደም ለቫይረሱ በማያጋልጥ በቤቶች እንዲቀጥል ማሳስበዋል። ከመስጂዶች ውጪ በመኖሪያ አካባቢዎች አንዳንድ ቦታዎች ላይ የሚስተዋለው የጀማዓ ለመስገድ የሚደረገው ጥረትም አጋላጭ በመሆኑ መቆም አለበት ብሏል። ተቀዳሚ ሙፍቲ ሀጂ ዑመር ኢንድሪስ የረመዳን ጾም ጨረቃ ሮብ ምሽት ከታየች ወይም ሐሙስ ካልታየች ደግሞ አርብ ዕለት እንደሚጀምር ገልጸዋል።